አጀብ አጀብ አንድ ላዋራሽ ደሞ ምን ፈለክ አጀብ እኔ እኮ አንቺን ወድጄሻለሁ አንተ አንተ ነን እኮ ያንፈልኩ አራግ የማንን ልጅ አገባሽ ልባል ነው ስም አንተ እንዴት በደፍረይ ነው የኔ ልጅ ወደድኩሽ ገለመለ የምትላት አታፍር የኔ ልጅ የማንም ወፍ ዘራሽ አይከጅላት ኦ ማረግን ወቅ እንጂ ማረገብስ ስማልቂ ይልቅን ካሰላንቲያ በምንቲያ በሙክት ምን አለ በሙክት ሙክት ስትል እንዲያው ሙክቱ መጣል አርማ በቃራይ ካሰላንቲያ በምንቲያ በጆሮ ምን አለ በጆሮ ያ ያልቂ ወንድም ይመስላል ዝንጅሮ እኔ ጋር መጣ እንካ ሰላምታ በምንቲያ በዶማ ምን አለ በዶማ ትመልስ አባት አንገቱ ቆልማምራ እኮ እንካ ሰላምታ በምንታ በኩበት ምን አለ በኩበት እድሜውን ፈጆ እንዲው ሲንከራጥ ያዝንግ እንካ ሰላምታ በምንታ ያዝንግ ሰላምቲያ በምንቲያ ባገዳ ምን አለ ባገዳ ሰውት ሁሉ ያልጋን ከሜዳ እናንተው አለሜ መሆኑ ነው ምንሱ ልኩን ነገር ነው ምን ነው ሞሳ ሆናችሁሳ ምን አለ ይሄ ልጅ እንደው ብትል እንጀልኩም አትልፊት ሀገሬ ተዛ አይደል ሀገሬ ተዛ አይደል አው ልጅ ምን ነው አረ ምን ነው ይሄው ያጋጣሚ መንደርተኛው ልጅ ሳለቅብኛል ወፍ ዘራሽ ይለኛል ጎጆ እንኳን እንዳልወጣ አንዲት ሴት እንኳን አትቀርበኝ እድሜ ኩዮቼ በነገርና ባሽሙሪ ተነኩልኛል አት ልጅ ተሷ አይደለም እንዴ ተፈጠርኩም ሀገሬ ተዛ አይደል አው ጀባቴ ምን ነው ተው እንጂ አለሚ ተው እንጂ ተው እንጂ አለሚ ዋተው እንጂ አንስ አልቻልኩም አልቻልኩም እሜ አልቻልኩም ስተመቼ እንዲሁ እኛ መኖር እሜ ስተመቼ ነ አልቻልኩም አልቻልኩም እሜ አሁንስ ስቃይ ሀመመ ለዚህ ሁሉ ያበቃውህ እኔው ነኝ ጨካኟ እኔው ነኝ ምን አረክሽኝ እሜ ቀደም ብዬ በነግርህ ኖሮ ምን ነበረበት ራሴ ለራሴ ጓጉቼ ለራሴ ሰስቼ ስም ማልኩ አረ ቀደም ብዬ በነግርህ ኖሮ የሁሉ አይመጣብህም ነበር እግዚአብሔርስ ምን ይለኝ አረ ምን ይለኝ አረ ኑና መጣሽው ምን አንቺ አይደለሽ እንደ የመንደሩን አሽሙርና ስድብ ይችላል ስለዚህ አበቃሽ እውል ነሳማ እንግዲህ ያችን ሻንጣ አምጣ አምጣ ነሳማ ተነስ አምጣ አቷ ያችን ሻንጣ ሰለለች እቺ አው አለሚው እቺ ሻንጣ ናት እኔ እናንተን ያገናኘችን አው እቺ አው እቺ ሻንጣ እኮ እቺ ሻንጣ አው እኔ እናንተ ናገጠኝች አባቴዋ ያውልህ እንግዲህ ክፈታና ውስጥ ያለውን እየው በላባቴ ቺ
ወላጅ እናትህ ናት። እናቴ? አዎ ወላጅ እናት አለም ይቆቆ እናቴ እቺ? አዎ ምን ነው? እስከ ዛሬ ሳትነግሪኝ ምን ነው ደስልች? ለራሴ ደብቄ አባቴ ለራሴ ብዬ ነው የደበቅኩ። እናቴ እቺ ናት የወለደችህ። እሱም ፎቶም አንገትም ላይ ያለውም ጥፋት ከሻንጣው ጋር ካንተ ጋር አንድ ላይ የተገኘ ነው። ውስጡ የተገኘ ነው። አዲስ አበባ ልጅ ኖራለች። አዎ አዲስ አበባ እንግዲህ ከመንደርተኛውና ከጓደኞች ሽሙጥ ወደ አዲስ አበባ ዘለቀ። አዲስ አበባ ዘለቅ ነው የምትይ? አዎ አዲስ አበባ ዘለቀ። እንደው ባገኛት እንኳን እናቴ አንቺ ነሽ። አውቃለሁ። ስንት አመት መጠቋቋሚያ ሆንክ አይደል? ይበቃል። እንግዲህ መሄድ አለብህ። ሂድ በቃ። እግዚአብሔር ካንተ ጋር ይሁን። ማይ ነው መሄዶ ግራ ቢገባኝ ቢጨንቀኝ ሆድ ቢብሰኝ ነው ማይ እንጂማ አንቺን ተዚህ ጥሎ መሄድ ለኔ ክፉ መሆኑ ልብ ሳልል ዘንግቼ አይደለም። ይቸግራታል ብለህ? ኧረ እድሜ ላንተ ጎተራዬ ሙሉ ጓዳዬ ሙሉ ምንም አይቸግራትም። እስካት ኖር አቆ ማውቃት ፈለ ታሪ እንደ ጀኖ እንደ ኡሙ ከአዲስ አበባ ዝቁ ማማ ነው። ታዲያ ቀድም አትናገርም ኖር አለ ተናገር። ወጥ ጎጃም እንዳል ብቻ ከጎጃም ላይ መጣብ ይኩኑ መቀባሪ
ደብነት ስራ እጭ ይልቀሱን ተውና የመተውቂ አድራሻ አምባሳደር አከባቢ ነው ተብሏል ነገ ዘይደን እንፈልጋለን ሁሉ ያሻይ አይ አገኙት አው ሆይ ሄ ባሻ አገኙት አሁን ተኛለህ አተኛ ተኛለሁ ባሻ ሄ አሺ ሄ አይ ሃ ሀዝ ሀት ሄ አርጊ አይን አንተሱ ቁጭ ብለህ ታድር ነው አትኛ? ኧረ ተኛለሁ ቢያድግ። አትበላ? አትም ነው በላ እዚህ ነው በላ። ስማ አዲስ አበባ መንገድ ላይ በላል መንገድ ላይ ታደራል ይኖራል ይሸቀላል አዲያርም ትዳርም ከፈለክ መንገድ ላይ አለል። አይ እንዴት ያለ ሀገር ነው እንዴ? አ እንዴ እኔ ግን አልበላ። ያዘው ታቀፈው ዞር እናቴ። አሃ ታቀፈው ትልበላ። ያዘው ወጃም ሄደ ተበሏል። አሃ መጣው መጣው እናቴ መጣው። ያድግ እንጂ ወንጆ ዘመር ቢበዛ ምን ይጣቀማል? ገንዘብ ቢበዛ ነበር እንጂ ጥሩ። እቺ አሁን ያያት ሲራ ምን ነው ቢያርጊ? ምን ነው? ቆያል አስተማረህ? ምን አለ አንቱ ምትላት? አለ ቢድም ነው። ስማኝማ እሷን ምን እንደማክማል? አልፎ አልፎ ጥሩ ብር ትከፍለኛለች። ረ ቢያርጊማ አት አቶ ረ አሃ እንጂ ዲብቁን ሀልሳ አሃ እክምናም ተስተምራል። እጭ ረ ማከም ማለት የቱን መሰለ? ምንማ ስራት ልወልድ ስማኝም ማለሜ እዚህ ከተም የምቆየው አንድ ጥሩ ብር ያላት አግብቼ እበተሰቦችን ሳር ቤት ወዲ 40 ቆርቆሮ ሳሩን ፍራሽ ወዲ ካንጋሮስ ከቀይር ብቻ ነው ገባ ሀ እመጡ ደት ሲል ለነገሩ ስለሴተት የምታቆል ነው ቶ መጥቶቂያ ባለቤት ሸራቱን ሆቴል የተሰራበት ጋር ነበር ምትኖራል። ከዛ ወጥቶ ሲምሲ ገብቷል። ከትኑ አሉ። አሃ አዲስ አበባል ተኛ በላይ ላሳር ነው። አሳይሃለሁ። እዚህ ቅርብ ነው ሲምሲ። ሃይ ያርጊ ሃይ ያርጊ አንተ ኩድሩም እኮ ከኛ ወጣ ወጣ ትል ነበር። አሃ ደጀንም ማርቆስም እኮ ደርሰ ተመጣ ነበር። ዋላሳ አንተ ሃይ ያርጊኝ
ይልቅ እሱን ትሆና አስቲውን በዚህ ምድ በዚህ ያዝማንክ እሺ ና በዚህ ያን ፈት ና በዚህ ና እሺ እንዴው ምን ይሻላል አንተዬ? እኔ አል ጊዜ ፈልግናት ፈልጭም ጭንቀኝ እኮ ጓዴ ዓለሚ አዲስ አበባ ሰው እንዲያገረ ሰው መደብ አንጥፎ ይቀበል መስል ባ አዲስ አበባ ሰው ኑሮ አስቸግሮት ናብልኝ ናማ ናላ ደረችልኝ ማለት ነው ለሚዱ አንቺ ሸክምላችሁ ሸክም አራ ይሄም ታገኝቱ ስንት ስራ ሰርተ መሰለ እዚህ ደረሰ ና ማ ተነስ ና አራ ቅርብ ጊዜ ነው የመጣችሁ አረ እኔ እዚህ ሀገር ልጅ ነኝ ይልቅ ከሸራተን አካባቢ የተነሱ ሰዎች እዚህ ነው አሉ ያረፉ እኛም እኮ ከዛው ነው የመጣ ነው አሃ የረረና ሲምስ ናቸው ብሎ እንዲው ፈልገን ድክም ብሎን እኮ ነው አንቺን ያገኘን ህያት እስቲ ህያት ምንድን ነው ማናት ህያት ማናት ፀሐይ ናት ማውቃት መሰለኝ ምን ሆነና እናቴ ያው እሷን ቢጄ ነው መንከራተት እስቲ ቆይ የደም ከመንበራት እንደው የጠይቅ እሺ ቆይ እስቲ አባዬ እሺ ሄሎ እንደምን አደሩ አስራ አለቃ ኛ ቀበሌ ፀሐይ የምትባል ሴት ያቃሉ? አዎ ጥሩ በቃ መጣን እስቲ ሁና ከሆነ ሄደን ጠይቃታለን። አወቋል እሺ ችግር አለ ሄድና እናገኛታለን። እሺ እናቴ አጠበማ ህም የተገኘች ገና ምን አለ ብለኝ ሷራ ገሃለሁ አሳይ አጠብም ያድግኝ እመይ ጋር ሄድ እንዲ ቆሽሼ ነው አራ እሺ ምን ዲው አንተ ከኔ ጫንቃ ላይ በቃ አትወርድ ማለት ሰይ በቃ ሲዲ ማስቀምጥበት አጣጥፊ ማስቀምጥበት እንዲው ራሱን የመሰለ ሸርት አለ በቃ ሱን ሰጣ አጠብም በቃ ጨምርማ ጨምር ባጃክስ ከለታ ሰማለህ ይሄ ኢንጂነሪንግ ምናምን የምትለው ነገር ተተ ሆቴል ማኔጅመንት ነው ማጥናት ያለበት። ዳዲያ ለምርጬ እኔ በጀመርኩት የኮንስትራክሽን ማቀጥ እንደ ጓደኛ ኢንጂነር ነው ኮንስትራክሽን እስካሁን ያጠናሁ ይበቃል። እኔ እድሜም እየገፋ ነው ሆቴሉን ተረክበ ማስተዳደር ያለብህ አንተ ነህ። ደምስ እንዴ ያለ ፍላጎቱ ተማራት በለው እንጂ አትጫ ነው ፀሐይ ይሄ አንቺን አይመለከትም ያባትና የልጅ ጉዳይ ነው። እች ልጅ የት እየሄደች ነው ግንበር ማትከፍተው? ሱቅ ልኪያት ማማኝ እንኳን ኢንጂነር መሆን ነው ፈልገው። ኢንጂነሪንግ ምን ያደርጋል?
ዋናው ሆቴል ነው። ብዙ ተላልክ ሰዎች የሚመጡበት ቦታ ነው ሆቴል። አሰለገን ፈልጋችሁን ሰዎች ኢንጂነሮቹን ሆቴል ታገኛችኋላ። ኦ በቃ ብያለሁ። አንቺን መልክሽን አቅሻለሁ። ምንድን ነው የምትፈልጉት? እኮ ስለማቅሽ እኮ ነው እያቸው ዝድረስ የመጣሁት። እንኳን ደስ አለሽ። ሰላም ነው። ምን ተገኘ? እኔ እኮ አለሜ እኮ ነኝ። አለሜ? አዎ። ጓዴ በቃ ታደግኩ አታውቅኝ። አሞኑ ነው እንግዲህ። ማን ነው አለሜ? አለሜ ማን ነኝ? እናቴ ደግሞ አንቺ። እናቴ? የምን እናት? ልጅሽ እኮ ነው የገፋሽው። ልጅሽ አዲስ የማጭበርበር ስልት ናት እቺ። በሉ ሂዱ ሂዱ፣ ልኝ ከዚህ ሂዱ ከዚህ። እኔ ደሞ ላንተ እናት ልሆን አልችልም። እንዳንተ አይነት ልጅ የለኝም። ሂድ ከዚህ። ምጓ ምጓ የሆኑ ቤት የተሳሳቱ ሰዎች ናቸው። ኪራይ ቤት እንፈልጋለን ምናምን አሉ። የለም ብዬ አሰናበትኳቸው። ፀሐይ ግን ደህና ነሽ? ሰላም ነሽ? ደህና ነኝ። እንዴ ደህና ነኝ። ምን ነው? አይ ምንም። ማሚ ምን ሆነሻል? ምንም። ምን እነዚህ የሆኑ ቁጭ በሎስ ናቸው ሌቦች? እና ምን አሉሽ? ምን ይሉኛል? የሆነ ባላገር ይዛ ቆይ፣ እንደውም አንዷንማ አውቃታለሁ። መልኳን አሳይሃለሁ። ያል ነበር አምና ይቀበሉ። ያም ደሃ ገጠር ምናምን አይመጥነንም ይላሉ። አይነፋም። እኔ ደግሞ ተስፋ አልቆርጥም እሄዳለሁ። ያጋሽ ቢሽ ነው አለ። ዲና መሸ ጥሩ። እነሱ ምግረን ከመቅረጥ ወደዋል አይሉ። ወረምሳ ልጆች ሊኖሯት ይችላሉ። መቆረጥም ማለት ገና መሻጩ መቆረጥም አለኝ። ያም ቆራርጠው በፌስታል ነው የሚቀብሩ። ፌስታል ፍሬስን ወግ እኮ ነው። እነሱ ምግረን ከመቁረጥ ወደዋል አይሉ። ወረምሳ ልጆች ሊኖሯት ይችላል። Thank you.
ያ ማል በሽተኛ ነው እንዴ? ስማ አንተ ያ ካብት በረት መሰለ እንዴ ዛው ብለህ የምትገባ? ወጣ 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 ወመናተ አይኔ ምን ነው እንዴ አትገባህ? ግራቢ ገባኝ ይጭንቀኝ ያስብኝ ተዛዝ ምናምን ነገር አለ ቀጥ ብለህ ውጣ። እናቴ ልጅ እናቴ ልጅ ጀመየ አይጭካኔ። ኧረ ወይ ሰርቀው የሆነ ነገር አርጋ ማረው እንደዚህ ዝም ብለው ማራሩጡ ሳሊ ለነቅድስት አንቺው አንቺው እኔው ባለ ልጅ ሁ ሁ ለማተቤ ማሽ ነኝ ለማተቤ ቢርበኝ ቢርበኝ ፍክት ለብየ ሞታለሁ እንጂ አድርጎ አልሰርቀም አላድርጎ አረጋተ አሁን ለላወረ ሰዓት አበዛ ቀጥ ብለው ውጣ። እህ ከተረ መስሎት የልፎግራን እኮ ቆይ አጠለም ቆቴ ቆይ ዘምበል ዘምበል ምንድን ነው ችግር? እስቲ ማን ወደ ምን ገረኝ? እኔ እኔ ሰው ጠማኝ ሰው ነው ታማ ሰው ጠማኝ ወይኔ ደታሽ ቦንኩ ኖር ቱ በናት ያሶጪ ሰው ነው እቲ በናት ያሶጪ ዘምበል ዘምበል ዘማተለ ከበይ ይገባኛል እቲ እስቲ ንገረኝ አንተ። እኔ ሰው ጠማኝ ሰው ነው ይሁ ተሰው ተፈጥሬ ከሰው እንዳልተፈጠርኩ ወፍዘራሽ ወፍዘራሽ ተበልኩ ወፍዘራሽ ደገችን ተመቀጥሎ ብሶቴን ህብልሽ ሰማሽኝ አንቺ ነሽ ቻው ተሰው ተፈጥር ተሰው ተፈጥሬ እንደዋ ሰው ልጠም አራይዞክ ወቻልኩ ታቀበረዳለሁ። አይ የሰው ልጅ አስተሳሰብ ነው እንጂ የተገኝ ከማን ተወለድ ዋናው ሰው መሆኑ ነው። በዛ ላይ ደግሞ እዛ ቦታ የተገኘበት የራሱ ምክንያት ነው። ጫንታ ይዙክ ራ ተባረኪ። እንዲያው እናት አለ አዲስ አበባ ሰው መጨካከል ምን የሚሉት ደግሞ እኮ እንዳንቺም አይነት ብሩካል አስቸግርኩ? አረ ችግር የለውም። ለምን ያጥበቃ ጋር ታድር ነው ወይ አልጋ ላዝልህ? አይ እንዴው ጓድ የቀረው መስሎት ይጨንቋል ብዬ ነው። አለሊ ጓድ የመጣ ማ ማ ሰይ እንደው የችግርተኛ እንደው አስቸገረሽ አይደል? አረ ምንም አይደል በቃ እንደንተ ይል ተቸግሬ አንቺንም አስቸገርኩሽ ፈጣሪ ይርዳሽ። ብቻሽንም አትጂ እኔ እሸኝሻለሁ አብረን ነው የምንሄደው። አረ ችግር የለው እኔ ኮንትራክት ይሄዳል። እንደውም በርዶሻል ቦርሳ ውስጥ አንድ ሹራብ ይጣለ ልስጥሽ። አይ ቆይማ እንዲያማ ተሆነ ተቼህም አይስጦታ ናት። አረ አይሆንም። አይ ያጅም እንደውችን ስለብስ ነው ጠሮኗ ሁሉ የሚለው። ችግር የለውም እውነት ችግር የለውም። ግድ የለሽም ያጅሽ እንደው ወሸሻላለ አንተ ጧት እንጣበጠብሽ አንድ ላይ እንመጣለን። ችግር የለውም እንመጣለን።
ያልሽብኝ አይደል? እንዴ ማሚ፣ አረ በትክክል እየተሰራ ነው። እሺ ሲሚንቶ ወረፋ ደረሰሽ? አሁን ራሳቸው ዴሊቨር ሊያደርጉልኝ ነው። በጣም ደስ ይላል። የብረቱስ ጉዳይ? ዊ ማሚ፣ አሁን ደክሞኛል፣ ጠዋት እናወራለን። እሺ ሁሉንም ነገር ባንቺ ጥያለሁ። አረ ችግር የለውም ማሚ። ለምንድን ነው አጠገብ እያለሁ እንደሌለ ምትሆነ? ችግር ምንድን ነው? እስቲ ንገረኝ በግልጽ። ሄዋን፣ አሁን ስራ ላይ ነው። ማታ እናወራለን አልኩሽ አይደል? እንዴ ሌላ ቦታስ ብንሆን መች ነው ጊዜ ስትይኝ ታውቃለህ? መወደድ ስራ ያስፈታል እንዴ? አሁን ይህን ሁሉ ያወራንበትን ነገር ስንት ሰራ ሰራበት ነው? ለጭቅጭቅ ነው እንዴ መጣሽ? በልሽ ማታ ደውልሻለሁ። እሺ ኢንጂነር፣ እንዴት ነው? ምንድን ነው የምታበሳጫት? ስንት ስራ ተቀምጦ ሌላ ነገር ታወራለች? በእናት አረ ተው፣ አረ ተው። ቁጭ በል እባክህ። እስቲ እንዴት ነገር ሰላም ነው አይደል? አዎ ማቷል። እሺ ስመጣ ደውል ስላላችሁ ነው ያመጣችሁ። ያለሜ ይቅርታ፣ ፎጣ ረስቼው መጣሁ። እንዴ ዋይ ግን ጥሩነትሽን አውጭ ሳልጨርስ የማይ ስጦታ። ውይ ይቅርታ በእናትህ። ኧረ ዋኒ እንደዚህ ልትሆኝ አይገባም። ደግሞ ለጎጃም አዘን። ኧረ ተው ተው፣ ጎጃም ብቻውን አዝኖ ያውቃል? ቢያዝንም ቢደሰትም ታገር ጋር ነው። እንደው ከተማ ስም እንደው አማረብኝ እያላችሁ እንደው። ውይ ይቅርታ በእናትህ ይዤው ነበር እኮ። ኧረ ዋኔ ስጋት አይግባሽ። ምን አለ እንዲ አንቺ እንዲህ የሚያስጨንሽ ጉዳይ አይደለም። ደግሞ ለድፋም ጨርቅ አራቴው እናቴ። አንተ ድፍስ እሜ እኮ ናት አልብሳ የላከችኝ። ድፍስ ድፋ ሄኝ ስ ሄኛ እርቃን ሁኜ ሄኛ ቆሌ ርቆኝ ሄኝስ ምን ይላል? አረ ክሻለሁ። አንተ እንደዚህ አይባልም እንዴ ወሬኛ። ዛሬማ ከአንቺ ጋር ነኝ ነው እንዲሁ አድራ እንኳን ጣውያ መልስታ ለላናግራታ። እሺ በቃ ነገ በዚህ ነው። ሃሎ ይኸው ወንድሜ፣ እንግዲህ የወንድምነቴን ምክር ሰጠው እኮ። ልጅ አታብዛ። በዚህ ኑሮ እንዴት ይቻላል? ጤና ምግብም አታብዛ፣ ለጤና ጥሩ አይደለም ምግብ። ጋሼ ስራም አታብዛ፣ እረፍት ያስፈልጋል። ጋሼዋ ግር ስትልኝ ይኸው እምቢ አለች። እምቢ ካለች አስወጣታ። አንተ እግዚአብሔር ስትልኝ አልኳል። ይኸው እኔ እንግዲህ የምነግርህ ጋሼ፣ አንተ እግዚአብሔር ስትልኝ አልኳል። ይኸው ምንድን ነው ማለት አንደዚህ እመይ አንደዚህ ብቻ እንደው አንደዚህ ብቻ ልጄ ነህ በይኝ። እንዋ ስማ፣ ልጄ አይደለህም በፍጹም። እንዴ እባክህን ሂድልኝ። እኔ እናትህ ልሆን አልችልም። ቆይ ለምን ግልጹን አትነግረኝም? ማን ነው የሚልክህ? እላከችኝማ እመይ ውባሌ ናት።
አሳዳጊ ተሻንጣው ጋር አብሮ የተገኘ ነው ብላኮ ሀያይዛ እኮ ነው ሰደደችኝ። እኔ በሞቴ በሞቴ እኔ አንደዚህ ይደልኝ እኔ እናት አይደለሁም በሩን አታንኳኳ ደግሞ አንተን እኮ ነው የምለው ሂድልኝ ከዚህ ሁልሽ እመይማ ፎቶአችንን ያየውላ አይናችሁ ማሰላል እያለ ነው እመይ አንደዚህ ክፈችና እኝማ አይኔን እንዴ ነችና አንዴ ክፈችና እኝማ አንዴ ከፍተሽኝ አንደዚህ ናትዋ ናቴ አንደዚህ ናትዋ አንደዚህ አይኔ ዋይኔውማ አይኔ ዋይኔው አንደዚህ እመይ ናትዋ ናቴ ትናንት 8 ሰዓት ከ23 ደቂቃ ከ24 ሰከንድ 3 ጊዜ ስደውል አጣነሽ። ዛሬ ደግሞ በስራ ሰዓት ሳደውይ መጣሽ። መጀመሪያ ሰላምታ አይቀርም? ምን ያረጋል ሰላምታ በስራ ሰዓት? ትናንት ስደውል ያረጋዋን ገቢ ማሰባሰቢያ ፕሮግራም ላይ ነበርኩ። ግን እኮ መልሼ ስደውል አንተ ማጣነሳ። አንቺ ምን አለብሽ? አንድ ያረጋዋን አንድ ጎዳና ልጆች ይያልሽ ጊዜና ገዘብሽ ስታጠፊዋል። ለነገሩ አውራን መጣጤ እዚህ ህንጻ ስር የልብስ እርዳታ ሰጠናችሁ ነበር ሱል ሰጠነ የመጣሁት በዛውም ካለ ቼክ ላረገ ነው እንተ ግን እየተሳተፍኩኝ ማኔ ስራም አልፈጣም ለከተማው መንገድና ህንጻ ልጨነቅ ወይስ ከማን ወሮ በላና ድሩዬ ጋር ኑ ብሎ መጣጡ የለበሱ ስራም አላጣ እሺ አንተም ድንጋይን ቆልል እኛም ከደውቻችን ጋር ዞራለን እናት ግን በሰሞኑ ሰላም ናት ማን ምን ነጭ አረጋጭ ለሊት አተኛ ቀን ሰላም ይላል በር በተንኳኳ ቁጥር ዘላ መውጣት አትናገር አትቃቀር ምናታ እንጃ ስለይካለ ታዲዮስ ሄዋን የቀረበች በኔ ግፊት ነው ከቀረበች በኋላ ደግሞ ወደደች አንተ ግን እየራካት ነው የኔ ፍላጎት ደግሞ እንደ አይኔ ብሌን የምሳሳላት ልጄን አግብታ ዝምድናችን እንዲጠናከር ነው እኔም እኮ ለርቀት አልፈልግም አስቶ ግን የሥራው ሁኔታ እንደምታየው በጣም ቢዚ ነው የሚያደርገው ታዲዮስ ከዚህ ሌላ ምንም አይነት ነገር መናገር አልችልም ሌላ ነገር እኮ ኖ ይሄ ቃቃ ጨዋታ አይደለም አስበበት ካልኩኝ ይሆናል ማንንም አይመለሰኝ አረ ሰው አባቴ ምን ሆነሃል ሆነ ግጥ ለግጥ ቀርብ ያናግሩልኝ እ ምን ሆነሃል እንዴ ከምትባል ተቀበልኩ
እናቴን ያገበሉ አባቴ ያላገረ አንተ ሰው የሰው ትዳር ተበጥብጥ ነው። አረ ተረጋጋ በእናት እኔ ራሴ እጅ አናግራት እመጣለሁ። እሺ እሱ ሲሄድ በል አንቺ መታወቂያ ነው። ይኸው ባለቤቴ በጣም አደገኛ ሰው ነው። ስለዚህ ነገር ከሰማ በቀጥታ እርምጃ ይወስዳል። እናቴ ናት እኮ ብለህ ምን እንትን ነው? ይኸው እናቱ ጓደኛዬ ናት አውቃታለሁ። እንዴት አንቺ መታወቂያ እዛ ቦታ ተገኘ? መታወቂያ ስለተገኘ ብቻ እኮ እርግጠኛ መሆን የለበትም። እናቱ ጓደኛዬ ነበረች አልኩሽ አይደል? ይኸው አብረን ነው የተማርነው። አንድ ዶርም ውስጥ ነበር። ወይዘሮ ፀሐይ እርግጠኛ ነሽ? በኋላ ሌላ ስታሰዩ እንዴት ያምንሻል? እናቱ ሰብለ ትባላለች። መጀመሪያ ሄጄ ላነጋግራትና ከዛ በኋላ ቤቷ ድረስ በቀጥታ ወስጄ አስተዋውቀዋለሁ። እንዴ እኔ በፍጹም እናቱ አይደለሁ። ኖ ኛናን አቤት ሰብ ሰብለ ያለች አይደለ? እንግባ። ሰብለ የለችም፣ ቤት ለቀውታለች። እዚህ ግቢ አለች። ምን? እዚህ ግቢ አለች። እርግጠኛ ነህ? አዲስ ተከረሸ፣ ትናንት ነው የገባ ነው። ታዲያ የት ገባች? ይቅርታ፣ እሱን አላውቅም እናት። ወይ ሽሽት እኮ መሆኑ ነው። ከምር ስለነገርኳት እኮ ነው። ወይኔ እንዴ ማሚ፣ ምንድነው ልጅቷ የለችም እንዴ? አታጥብም? ያንንም ባላገር ቤት እንዴ እንዴት እንደምጠብቀው ሳስብ ይሄ መላ መጣ። እንዴ አሁንም አልተውሽም እንዴ? ለኔ ተውኛል፣ ብሶበታል። ይልቅ አባት አይወጣም። እስቲ ጎትጉት ይዛለሁ። ሞክራለሁ ማሚ፣ አንቺ ግን ተረጋጊ። ወይ ካልሆነ ልክ እናስገባው እንዴ? አይ አያስፈልግም፣ እልህ ይጋባል። ሰሞኑን ሰብለን ፍለጋ እየተሯሯጥክ ስለሆነ ከተሳካ ያናርፋል። አሀ እናትና ልጅ ምንድን ነው የምትዶልቱት? እስቲ ነገር ከምትዶልቱ ቁርስ ዱለት ቢጤ። እንዴ ልጅቷ አይለችም እንዴ? ምን አመማት ማለቴ፣ ቤተሰብ ጥየቃ ሄዳ ልትመጣ ነው። አሀ ወዴት ልትወጣ ነው? አልወጣም፣ ዛሬ እዚሁ ካንቺ ጋር። ዜብራ ተጠቀም አንተ። ስለምን ቤት አትገባ? ምነው ፀሐይ ጨዋታ ያስጠላሽ እንዴ? አይ ሳይሆን ከፀሐይ ላይ ብዬ ነው። ይልቅ ሳልነግርሽ በዚህ ሰሞን ሁለተኛው ልጃችን ማለት የት ነው የሚመጣው? የክርስትና ልጃችን አስቻለው ነው። ከፍተው
ስንት አመት የለፋሁበት ኑሮይ ምን ነው? እኔስ እኔስ እናት አይደለሁም አልሽ? እናትን አቃታለሁ አገናኛለሁ አልሽ? ጨነቀኝ እኮ እናትዋ ጨነቀኝ። እሺ ፈልጋታለሁ አልኩ አይደለም እንዴ? ለምን አትረዳኝም? ጊዜ ስጠኝ። እስተመቼ እናትዋ? ስላንቺ ማላቀ የተደበቀ ታሪክ አለ እንዴ? ምንስ ደሞ ምንም ማጣቀው ነገር አለ? ታዲያ ምንድነው የሚሰራው ይሄ ገጠር እዚህ ግቢ? ጥሩ እሱን በራሴ መንገድ አረጋግጣለሁ። ከዛሬ ጀምሮ ግን ካንቺ ጋር እዚህ ቆሙ ባየው ሌላ ነው። እኔ የምጠብቀኝ ጥሩ ነበር። እሱማ እኮ ጠብቄሽ ነበር። አላስችል ብለኝ ነው የሄድኩ። ወይ አድርግልኝ ጋር ነበር እሱ ሲልካል ለበዛው ይልከው። ጌት ነው ተበከኝ። ታን ጆሃኒ እኔ ለማህተብ የማች ነኝ። ከተፈጠርኩ ሙሸት የሚባል ነገር የለብኝ። እሺ ቅርታ ይሆናል ይሆናል። እዚህ በኋላ ምንም እናመጣው ነገር የለም። ተጣልተ ነበር እንዴ? ዲው ምገርም እኮ ነው አንቺ። ባልንጀሮቹ ምን አሉ? አውቆና ፈቅዶ አይደለም በእንቅልፍ ልቡ መጥቶ የሚማታ ነው ብለው አውግተውኛ ሄዱ መሰለሽ። እንዴ ዮሐኒ ለከተማ ሰው ምን ነው ክፋት በዛውሳ? አይዞ እንደንዴ ያጋጥማል። እኔ እንዴው በዛ ሰው እንዶ አለባበስ ማል ተስተማራት እንዴ? ሁሉም እኮ ደስ ያለው ነው የሚያሰው። እርቃኑ ደግሞ ምንም ደስ ይላል። አይ በፈጣሪም ዘንድ እኮ አጥያት ሴት ልጅ ደግሞ ሸፈንፈን እስትል ነው የሚያምርባት። አይ በከተማ ሰው እንዳሻው ነው የሚለብስ። መዝናናት እና ምን ሴት ደስ ይላል። መዝናናት ራ አባላ ደርሰው ተወንዙ ተሸንተረሩ ተጋራው ايه انديو تنيما يواني را يدنو سيكوه ويدن كاتس سيان نبرتو نبرت مني ادر بيال اني ودات السوال كرهوش نبرت ايش زفنس را زفن አጠምከ ወራ ደው ቃል ይብልክ እኮ ነው የሚለው። አዛ ጋር ሌላ እንዴው ማህዩ ይብልክ ነው ቃል ፖሊሽን በጣም ሲደግልክ እንዴው ሆን ነው ወይ ተከተወረውን አለች እንዴው ቃል ሲጀፈር ሲደልክ አይ እንዴው ሃኔ ወራ ወራ እንዴው ቃል ወራ
አሪንዶ አይዱ ቀሰቀሽብኝ እንዴ ያዳ ይዘፈናል በቃ ኩንዱ እቺው ዲ አራ ደወልኩልህ አንድ ነገር አስበኝ አሰብኩበት በደንብ አሰብኩበት ማለት ሄዋንን በትያታል ሄዋንን ይቅርታል ጠይቃትና በፍቅርም ልክሳት አስበኝ ቴኖሪ እንደ መተውሻ ምን ነው ይሁን ምን ታዲያ የእናት ማስተውሻ ከሆነ በስነ ስርዓት ነው እንጂ ተስቀመጣ በዛ ላይ አርጅቷል ዲያታልሽ እንግዲህ በክብር የተገኘበት ቦታ ነው የሚቀመጥ በክብር ነው የሚቀመጥ ወደድከው እሺ ዶሄ እድፍም ማለት ነው በዚህም በዚያም ብዬ ላገኛት ይገባል። መጀመሪያ እኮ ነግሬ ነበር። ልጅቷ አፍቃሪ ነበረች። ያው ምን ሆነ? እና ስለሰጣት ስለጋገብነት ከዚህ ባላገር ጋር ይዞረች ነው የጠፋችው ምን ይሆናል ከዚህ ባላገር ጋር ተጠረጥራለ እንዴ አልታይተም ደም ሰራው ሰራ ይሄን ያልቀን የጠፋችው ከዚህ ጋር ይዞረች ነው ማለት ያረብነት ተረጋጋ ምን ይሆናል ብለ ነው ምንድነው የት እንደሚገባ አይተ ተነግረኛል አሳየዋል እንዴት ለብሰው ነው እንጂ እንድታስቀምጣ ነው ማታማ ኩንዱ አጣጥፈህ ትራስ ይስራ አርጌው ነበር ጧት ስንሳ ደግሞ ይልም ያልከኝ ነው በሙሉ? አረ ይሁን እንዱ ባልንጀሮችማ ምን ብለው አውጉ ይመስልሽ? ለባብ ይኖርም ራስ በራስ ተሰራርቀና እናቀም ነው የሚሉኝ። ቆይ ያ በርግልኝስ? አቤት አቤት በርግልኝ አቤት ወሃ ያሳድጋ ጣጣ ወሻ ከናለ ወደ ዋጥ ተጣጣለ አሬ ልንቋን ተጣጣ ቢብቱን ማጀሩ
ወይ በቃ ከጀሉ ግዴስ ብዝምበሽ ዝምበሽ ሄሎ ድሉ ሄሎ ስማል ልጁ ግን እርግጠኛ ነህ ራሱ ነው አዎ ራሱ ነው ፊቱን በደንብ አይተህ ነበር ፊቱን ልብሱ አዎ ራሱ ነው ወይኔ ታዲያ ተሳስተሃል ልጁ አሁንም ከሷ ጋር ነው ያለው እሱን አስጠንቀፈተው እኔ ጋር ነው ሄሎ ልጁ ውሻ ቀርቶ ማንንም ጀግና አይቀማም። ውሻ ይህ ውሻ ይመጭ ካከን ተረግድ የለህም። በለው ኧረ እናቴ ልጅ ኧረ የምንዋልጅ ተው ባልሽ እንዳደርስባት ብሎ አሰጋቱኝ ይወልሽ ልብስሽ አሃ እንዴ እሺ አናሚስ እኔ ምንም አቆ ነገር የለም እንዴ ታሳ ከንጻ አካባቢ ጀርባ ነው ያሰጋዩኝ በቃ ተይ እኔ ምንም አቆ ነገር የለም ተይ ያግልኝ እንዴ ታይኛል እኔ ምንም አቆ ነገር የለም አረ ታይኝ
ሄዋን ምን ሆነሻል? አይ ምን ትንሽ ደግ ሰሞኑን የማልፈልገው ነገር ያደረክሽ እንደሆነ ታዲዮስ ነግሮኛል። እውነት ነው? አዎ እውነት ነው። ባንቺ ግፊ ከገባውበት ችግር ውስጥ መውጣት አክቶኝ ነበር። አሁን ሳይበቃ ለምን ያለዋት እኔ ነኝ? ረጋባል እማ ይላል እንዴ ደሞ? አይ ከተማ አስከበጠው ስቀይብስ ረጋባል ብትገባ ነው የሚሻል። ተረጋጋ። ተይኝ ስሚኝማ፣ ሀውልሽ አንቺ ነው የምታበላሽው እኮ። አለሜ ተረጋጋ፣ ሁሉም ነገር አውቀዋለሁ። አንተ እኔን የምታበላሽው ተዚህ በላይ ተዚህ በላይ አንቺንም እኮ ተባለሽ አጣለሽ። ቀድሞውንስ እግዚአብሔር ተናት ጋራ ኑር ብለኝ ኖሮ ተዛ ጥላይ ተመጣ ነበር አይደለም? አይሽ ፈጣሪስ ቢፈቅድልኝ ኖሮ ይሁልሽ፣ እኔ ነኝ እንጂ ዝም ብዬ የምዳክር እድሜ ልኬን ሳንካ። ይኸውልህ አለሜ፣ አንተ ምንም ያጠፋው ጥፋት የለም። እንዲሁም እኮ እኔም በጣም ይረዳሃል። እንዴት አድርጌ ሆኒ? ምኑን ይረዳውሽ? ምኑን ይረዳውሽ ሆኒ? በእርግጥ ታዲያ ፍቅረኛ እንዲሆን የሚፈልገው ሰው ነበር፣ ግን እሱ በፍጹም ይረዳኝ ሰው አልነበረ። አለሜ፣ አንተን ለመርዳት ባደረግኩት ጥረት የጠዋትና ማታ ያስጨንቀኝ የነበረውን ሀሳብ አጥፍተልኛል። እዛ ላይ ፍቅርን ከሚገፋ ሰው ይልቅ ፍቅርን ፈልጎ የሚንገላታ ሰው መርዳት ህይወትን የበለጠ ሙሉ ያደርጋል። ግን እኮ እኔ እንዳንተ አልተንገላታ ሆናል። አገሬ እገባለሁ፣ ማማም ናፍቀኛለች የምትል ከሆነ እሺ። ግን ይህ ሁሉ ልፋታችን መና እንዲሆን አልፈልግም። ሔዋን ሰነባብቼ እንዲሆን መነሳል መሄዴ ደግሞ ቁርጥ ነው። ያላሳደገችኝ እናቴን ስፈልግ አይደለም እንዴ? ያሳደገችኝ እናቴን ጥየምቶ መሄዳ። እንደዛ ካልክ ደግሞ እኔ ማ በገጠ
ላንቺ ሁሉ ቆያኒ እንደ አዲስ አበባ እኮ በታክሲና በመኪና አቋ አይደለም የምትንቀሳቀሽ። ሀተም ሀተም እኮ የምትሄጂ በእግርሽ ነው ያኒ። አንቺ ትግሪ ነው ማማና ማይሽ ምን ነው እንግዳ ተቀበሉም እንዴ? ኧረ እንኳን ዳንቺ አለውን ሙሉሙዋና ቀርቶ ስንቱንስ ሙናስ እንቀበል አይደለም እንዴ ኖር? ለኔም አድቬንቸር ነው። ስራ ሰዓት አልፏል። ታዲዮስ ነግሬህ ነበር አልሰማኸኝም? ሰምተሽ ነበር። ከረፈደ ነው አይሰማኸው? ባንተ ሰበብ እኔም አንድ ልጄን አጣሁ፣ አዝናለሁ። ወይኔ ልጄ፣ አንድ ምሽት ከኔ ተለይታ አድራ አታውቅም ነበር። ቤተ ዘመድ ጋር ሁሉ ደወልኩ፣ የለችም። እሺ አሁን የት ነው የምትገኘው? ለዚህ ሁሉ መንስኤ አንተ ነው። እኔ አንተ፣ ሌላ ማንም የለም። ሰማሽ? ማን ነው? የልቃሜ ልጅሽ ልጄን አዋርዷታል። ምን ነው? ምን አላት? በሞትኩት እንዴት እኔን አሽቶ በእኔ ላይ ሌላ ሴት ይዞ ይመጣል? በእርግጥም ትልቅ ጥፋት አጥፍቷል ልጄ፣ ትልቅ ጥፋት። እንዴት ማለት? ምንድን ነው ጥፋቱ?
ቀድሞውን ማግብታ የፈታይ ሴት በማጫቱ ነው ነው አዎ እንዲያ ነው አዎ እንግዳውስ እኔ በህይወት ስታለው ሷ ዝቂያት ኖራ አሳያታለሁ ወግ መሶብናጣ አብረን በላ ከጎንሽ ታገኛታለሽ ጠብቂ አለሜ አይ የት ነህ አሃ ለጥቀም ጓዴ አንተዬ አትም ራ ለጥቀም ጓዴ እንዴነህ ሰላም ነህ አትዬ እንዴነህ አለው አንተዬ የከተም የጉብል ይዘህ መጣሃሉ አሃ ፈታየሃት ምን ነው ያገሬ ሰው በሙላ ወሬው ስላንተም አይደል አራ ምን ይያለ ነው የሚያወጋ ይሁን ሁሉም ተዚህ በፊት ባጠፋው ጥፋት በጣም ተጠጥቷል እንዴው ይሄ ልጅ ዝም ብለን ነው ስናገልለው ይኖር ነው ብለው በጣም ተጠጥተዋል አይ አይለ ተገብ ጓዴ አየ ሄኛ ሰው ድሮም ተሳስቷል አሁንም ተሳስቷል እሷ እኮ እህቴ እኮ ነች አዲስ አበባ እኮ እንዴት እንደረዳች ሀገር ልትጎበኝ ነው ደግሞ የመጣች ምንድነው የምትል ይልቅ ዝም ብለህ አስረግዝ ራ አይለ ተገብ ጓዴ ራ ልጅቱ እኮ ሸጋናት ይው ዝም ብለህ አስረግዝ አተው እንዴ አይደለም ለተገብ ጓዴ በቃ ለማንኛውም መጣው እዛው እንገናኛለን አይ እንደው ግን አራ ለተገብ ጓዴ ዋን ወይ እንት ነው ደሞ ይሄ ወልሽ እሄ አመይ ዘመራ አጠላ ይባል ዘመራ ደሞ ምንድነው ሃ ዘመራ ማለትማ አዲስ ማለት ሀጂ ነው ይቅርብኝ ሀጂ ለያ ተጥቻላቀም ዋ ሀጂማ ምንም አይልሽም እሄ እኮ እህል እኮ ነው ይጣፍጣል እንግዲህ ይኸውልሽ ይህንን ነው እንግዲህ 5-6ቱን ለጋና እርሻ ላይ ነው ሙሉ በቅል እኮ ይሄ ታዲያ እህል እኮ ነው በቃ ዲያቦ በይው ዲያቦ ነው እጭም ይዋኔ ውሯ አረባኔ እንዲህ እረቀስ ሃኔ ቀስ በይ እንጂ ታቴዳል እዚው አይደል እንዴ ስንጠጣ ነው ምን ነው ተስበይ ዋሪ ሮአ ዴዋኔ አልኩሽ እኮ ምን ስትሆን ቆጭ ነው ምትል እዚ ላይ አሃ ብዙ መጣ አትዳፈሪያት አትዳፈሪያት ሮአ ሮአ በይ በይ ሀተጅ ሀተጅ ነው ሳከኩም ሰለክ ራ ወዝጭ ፋ ሀተጅ ነው ታራ አዋኔ ወይኔ ፈከርኩ ምን ቆነሻል ራ ሳን አንቺው ራ አንቺዋን አዋኔ ራቆይ ማጠብቂኝ አንቺ Oh,
ያገኘው እንዴ? አርማው ነው። ምን ነው ቀጨ? እሱ ምን እንደው ወልተስ መምጣት ይሆን እንዴ? እንዴው ሽቅብ የሚላት አልኩ ምን ነው እንዴ? አው ምን በልስቲ ደምልች መዳንት ከጓሮ ቀጠፈጣ ፋርካንጣ ቶሎ ብላ ነው ሽምብ ደባክ አይና ለሚ እናቲ እንደው የፍቅር ጨዋታ ተጫውታችሁ ጠንሰሽውን እንዴ? የፍቅር ጨዋታ ተጫውታችሁ ጠንሰሽውን ወይ? እንደዛ እንዴ ማለት ረቋይ ማጠብቂኝ አንቺ ሆል አንቺ ተብቂኝና ተጫውታቸዋል አይደለም? ራሱ ነው ይኸውልሽ፣ ራሱ ነው። እማይ ምን ሆነሻል? ምን ሆንሽ እማይ? ስናቴም ብዬ አይደለም እንዴ ያን ሁሉ ጊዜ ስንከራተት የኖርኩ? እናት ልሆን ስል ነው መሰለኝ እናቴ ናፈቀች። ዮሐኒ አንድ ሀሳብ መጣል። ይኸውልሽ ሳታገባ አረገዘሽ ብሎ ሀገሬው ሰው ፊት እንዳይነሳሽ እመይም ወጉ እንዲደርሳት ለምንድን ነው ቲፍን የቱኖራን ህዝብ ጠርተን ሰርግ ማናረግ እንዴ? ኧረ አይሆንም። እኔ ሰርግ ግርግር ምናምን አልፈልግም። ራ አንቺ ምላታሙ ይጮብሽ። ኧረ አይሆንም፣ እውነት አይሆንም። ቆይማ መጣ ጠብቂ። ታያ ምን ደርደርሽ መጣ ጠብቂ። ማማለት ያኔ ሳገኝት እንደሆነ አይ ልጅ ያኔማ ሳገኘው ባለቤቴ በሞት ተለይቶኝ ብቸኝነት ባጠቃኝ ሰዓት ነበር። ፈጣሪ ብቸኝነቴን መሃንነቴን አይቶ የሰጠኝ ስጦታ ሆኖ ነው ያገኘሁት። ማሳደግ ጀመርኩ። ልክ በዛ ሰዓት ሰፈርተኛው በሙሉ ፊቱን አዞረብኝ። ባዙርብኝም ከምንም ሳልቆጥረው በሻንጣ ተጥሎ የተገኘው ልጅ እዝ ደረሰ። በሻንጣ? አዎ በሻንጣ። ያቺ ሻንጣ አሁንም አለች? አለች። ያሳዩኛል? አሳይሻለሁ።
አይ ልጅ ሲወለድ ነው ማሳይለት አሳይለት ነይ ላሳይሽ እንደውም ነይ እናት ቻንም አትዘልቅ አብረን እንዘልቃለን ኖናል ጓዴ አንተም አትቸገር ቸገር ብቻንም አትሄድ ይልቅ እናንተ ተያይዛችሁ ዝለቁ እኔ ተዚህ ፈልጋታለሁ ነገርኳችሁ እኮ ምን ይያልከ ነው ነገ በጧት አብረን እንሄዳለን
ፎቶ አንድም ነገር ሳደብቂ ይበል። ይዋልከም ትግስት ኮና ታክስትሽ እሱን አቃለሁ። ስለሷ ነገርሽን ብዙ ነገር አለ ሁሉንም ነገር ማውቀ ፈልጋለሁ። ምንሆነሻ ህዋን? ስለዚህ ጉዳይ ዛሬ ምን አሳሰረሽ? ትክክለኛ መልስ ካሰጠሽ ውሳኔው ራሴ ነው። ደግሞ ነፍሰ ጡር ነኝ። ህዋን አንተ ነግረኛለሽ አትነግሪኝም? እሺ ነግርሻለሁ። ነገርኝ ስትመጪ ወደ አንቺ ስመጣ መንገድ ላይ ተላለፍን አቤት ሲንስታታ መጨረሻችንን በህይወት እስካለን ይዘገያል እንጂ ማየት እንችላለን። መጨረሻችንን በህይወት እስካለን ሚዘገያል እንጂ ማየት እንችላለን። መጨረሻችንን በህይወት እስካለን ይዘገያል እንጂ ማየት እንችላለን። ማየት እንችላለን። ማየት እንችላለን። ማየት እንችላለን። ማየት እንችላለን. ማየት እንችላለን። ማየት እንችላለን። ማየት እንችላለን። ያድገን በዚህ ሰዓት አይወጣም ተጥቶውና ገኝ ነው ወልም ማለት ነው። ወይ ጠብቀኝ እዚህ አይቼውልም መጥቶ ብትገቢየ ጧት ነው ወጣሉ። ታዲያ ምን ተሻለ? ወዴን ጣው እንዴ? እሺ እንዴ? ጭራሽ አንዱ ሳይንስ ሁለት ባላገር ትልክብኝ። ምን? እንተያያታለን እንተያያለን።
አይቶ አናቲ እሷ ደግሞ ከኔ ጎን ያለችው እናት ነች። እናቴ እሷ እንዴት ሆኖ ነው ይወል ይሄን ከዚህ ተናገኘው? ትግስት ትባላለች። በጣም የሚወዳት ጓደኛዬ ነበረች። ባህር ዳር ፔዳጎጂ ኮሌጅ ተማሪ ነች። የገና ሰሞን አዲስ አበባ ለረፍት መጣች። በጣም አሟት ነበር። ወደ ሆስፒታል ሄደች። እዛም ከምርመራ በኋላ የሶስት ወር ነፍሰ ጡር መሆኗን ነገሯት። እኔም በጣም ደነገጥኩ። ይሄ እንዴት ሊሆን ይችላል ብዬ ጠየቅኩ። ሰማኩራፍኳት በቃ እሺ ነው ልሻለሁ ስሚ ትንኛ ከባህር ዳር ለትምህርት ቤት ጉዞ ብለውን ነበር ይዞ ነው የወጡት እና አንድ ተራራ ላይ ስንደርስ ተገንጥዬ ሄድኩ። ተገንጥዬ ሲሄድ ምንነቱን በማላውቀው ሰውዬ ጫካ ውስጥ ምን እንዴት ሶስት ወር ይሆነዋል። የዛ ጊዜ ሳልፍ ስላየሁትም ነበረ። ከዛ ተሸፍኖ ነው የደፋው። በማታውቂው ሰው ለማንም ምን እንዳት ውጪ ሂጂ። ኧረ እባክህ ተው። ዝም በይ ሂጂ። ውጪ አይደለም አባባ ተደፍራ ነው። ለፖሊስ አመልክታለች። ሂጂ ውጪ። ሂጂ። ኧረ እባክህ ውጪ። እባክህ ተው። እስቲ ቆይ ስማ፣ ተረጋጋ እባክህ። ውጪ ስማ። እኛ ቤት ትንሽ አረፍ አለችና ለሚመጣው አመት ዊዝድሮዋል ሞልታ እንደምትመለስ ነገረች። እኔም እጄ ላይ ያለውን ብር ሰጥተዋትና ወደፊትም እንደምረዳት ነገር ይሻላል። ግን ባለችኝ ጊዜ አልመጣች። 8 ወር ቆይታ መጣች። የት እንዳስቀመጥሽው ንገሪኝና ሄደን እናምጣው አልኳት። ንገሪኛ። አይደለም ማስቱዬ፣ ቆይ ልንገርሽ። ምንድን ነግሪኝ? አንቺ እኮ የምትልኪልኝ የነበረው ገንዘብ ከወተት እንኳን አያልፍም ነበር። የተከራየሁበት ቤት የቤት ኪራይ ሳልከፍላቸው 3 ወር አለፈኝ። እኔም እንደ በፊቱ ወደዛ ደግሞ መስራት አልቻልኩም። ስለዚህ የነበረኝ አማራጭ የቤቴን እቃ ሸጬ ወደ አዲስ አበባ መምጣት ነበር። ከዛማ አንዲት የገጠር ከተማ ላይ ስንደርስ ተሳፋሪዎች ጤፍ ሊገዙ ሲወርዱ አብሬያቸው ወረድኩ። እንሄዳለን። እኔም አቆ ቦታ ቢሆን አንጀቴ ስለማይችል ማላቆ ቦታ ነው ያስቀመጥኩት። ትክስት፣ አንቺ እናት አይደለሽ? አይደለም እኮ እሱ። ሁለተኛ እዚህ ደጅ እንዳደርሽ። እኔ ግን ያልገባኝ የኔ መታወቂያ እንዴት ሊያገኘው ቻለ? ይኸውልህ ፀሐይ፣
ምናልባት የዛኔ ቦርሳ አስጠይቀኝ አንቺ ቦርሳ ሰጥቻት ነበር። እዛው ስታገኝቶ ይሆን? ና አሁን ታዲያ እህት ነኝ አለች። ከተያየን ብዙ ጊዜ ቆይቷል። በኑሮዋም ደስተኛ አልነበረችም። በሁሉም ነገር ደስታ አይሰማትም ነበር። እኔ እና እሷን የሚያውቁ ሰዎች ከሶስት ዓመት በኋላ ነው ጊዜ ነው ጌታ ከማን ነው በረታ
ሀቅነው ጸቅውን ተባብሮ ታሪክ አይቀር ተቀብሮ እውነት ነው ሀቅ ነው እውነት ነው የሁሉ አልፎ ዛሬ ተመልሶልኝ ክብሬ ይገባኝ ነበረ ሰው ሆኜ ስፈጠር ለእኔ ዳግም ውልደት ሆኖልኝ ደስ ብሎኛል በዘመድ ተከብቤ ጭፍር ጭፍር ብሎኛል ጭፍር ጭፍር ይለኛል ጭፍር ጭፍር ይለኛል ለዜና በቀኝ ጌታ ይመስገን ጠዋት ማታ ጭፍር ጭፍር ይለኛል ጭፍር ጭፍር ይለኛል ጭፍር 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 ጭፍር